ሩጫ ለኬናውያን በአገር አቀፍ ደረጃ ልዩ ነገር ነው ማለት ይቻላል። ኬንያ ባንዲራዋ ከፍ ብሎ እንዲውለበለብ ያደረጉ ብዙ አትሌቶችን አፍርታለች። ብዙዎች አትሌቶች ባይተን ኬንያ ነው የሚኖሩት። ቦታው ከፍታ ያለው ተራራማ ሲሆን ለልምድ የሚሆኑ ጥሩ ጥሩ መንገዶች አሉበት ነው። ልጆች እንኳን ሳይቀሩ ብዙ አትሌቶችን ያውቃሉ። በምካፈልባቸው ውድድሮች ውስጥ ሁሉ ብዛት ያለው ተመልካች እንደሚታደም አውቃለሁ። እንዳሸንፍም ስለሚፈልጉኝ ሳይሆን ይጮሃሉ። ብዙ አትሌቶች ልምምድ ያደርጋሉ። ዋናው ጉዳይ ያለው በቂ ልምምድ ማድረግ ላይ ነው። ሳይሰንፉ ልምምድ መስራት ቀላል ነገር አይደለም። ጠንክሮ መስራትን ይጠይቃል። ከልጅነት እድሜ ጀምሮ በሩጫ የመወዳደር ፍላጎት ነበረኝ። ከዚህ የተነሳ ትምህርት ቤትና ለሌሎች ውድድሮች በሚኖርበት ወቅት ላሸንፍ የምችልባቸውን ደረጃ የሚያደርሰኝ ጠንካራ ልምምድ የማድረግ ባህሉ ነበረኝ። ትምርቴን ከጨረስኩ በኋላ በፖሊስነት ተቀጠርኩኝ። ያን ጊዜ ነበር ለመምህር ማድረግ የጀመርኩት። ለመምህር በማድረግበት ወቅት ጆን ኮሚን በተባለ ሰው አማካይነት የክርስቶስን ፍቅር መረዳት ጀመርኩኝ። በአይተን ኬንያ አንድ ላይ ስለነበርን ዘውትር እሁድ ሲሆን ወደ ቤተክርስቲያን ሲሄድ አይዋል። እርሱም ወደ ቤተክርስቲያን ሲሄድ እኛ ደግሞ ወደ ልምምዳችን እንሄዳለን። እኔ ግን አልሄድም ነበር። ደግሞም እርሱ የሚያደርገው ነገር መልካም ነገር እንደሆነ ሳይ ከጊዜ በኋላ እርሱ የሚያደርገውን ነገር ማስተዋል ጀመርኩ። ይህ ሰው በትክክለኛ መንገድ ላይ ነው የሚል የውሳኔ ሐሳብ ላይ ደረሱ። አንድ ቀን እሁድ ወደ ቤተ ክርስቲያን ሄድኩኝ። በዛን ዕለት ሕይወቴን አሳልፌ ለጌታ ከሰጠው በኋላ ነገሮች ሁሉ መለወጥ ጀመሩ። ነገሮችን በትክክለኛ መንገድ ማከናወን ጀመሩ። ይህንም በማድረጌ የሚገርሙ ውጤቶችን አግኝቼበታለሁ። በ2007 ለመጀመሪያ ጊዜ ከኬንያ ውጪ የመወዳደር እድል ገጠመኝ። ዊልሰን በ10 ኪሎ ሜትር እና በ20 ኪሎ ሜትር ነበር ውድድሩን የጀመረው። ዝነኛ መሆን የጀመረው ግን በማራቶን ነበር። በ2010 ዊልሰን ፓሪስ ላይ በማራቶን ተወዳድሮ የሶስተኝነትን ስፍራ አገኘ። ከስድስት ወራት በኋላ ፍራንክፈርት ላይ በተካሄደው የማራቶን ውድድር ላይ አሸናፊ ሆነ። ይህ እንግዲህ ለሁለተኛ ጊዜ በሮጠበት ወቅት ነው። በ2012 በለንደን በተካሄደው የኦሎምፒክ ውድድር ዊልሰን ኬንያን ወክሎ በወንዶች ማራቶን ለመወዳደር ወደዚያ አቀና። 12 ኪሎ ሜትር ከሮጠ በኋላ ፍጥነቱን በመጨመር ከተወዳዳሪዎቹ ፊት እየቀደመ ይሮጥ የነበረ ቢሆንም እስከ መጨረሻ ድረስ ሊዘልቅበት አልቻለም። ውድድሩን በሶስተኝነት በማጠናቀቅ ለኬንያ የነሐስ ሜዳሊያ አስገኘ። ምናልባትም የዊልሰን አስገራሚ ሊባል የሚችለው ክንውኑ በ2013 በበርሊን የሮጠው የማራቶን ሩጫ ነበር። ዊልሰን ኪፕሳንግ ሸክም የነበረው ሰው ነው። በእርግጥ ትንቅንቁ ከፍተኛ ነው። ማን ነው ግን የሚያሸንፈው? የሩጫው ማጠናቀቂያ ላይ የሚገኘው የብራንደን ትልቅ በር ይታያል። የዓለምን ክብረ ወሰን ዊልሰን ኪፕሳንግ ሰበረው። በበርሊን ክብረ ወሰን መስበር ለኔ አስደናቂ ጊዜ ነበር። ክብረ ወሰኑን ለመስበሬና ራሴን ከፍ ያለ ስፍራ በማግኘቴ ትልቅ ህልም የነበረኝን አሳክቻለሁ። እግዚአብሔር የሰጠኝ ብዙ ችሎታዎችና ስጦታዎች አሉ። ለምሳሌ ይህ የመሮጥ ችሎታ ማለት ነው። አየህ፣ ይህ ከራሴ ያመጣሁት ነገር አይደለም። ዊልሰን የነበረው የዓለም ክብረ ወሰን ለአንድ ዓመት ያህል ከቆየ በኋላ በ2014 በበርሊን ተካሂዶ በነበረው የማራቶን ውድድር ወቅት ኬንያዊው ዴኒስ ኪሜቶ ሰዓቱን በማሻሻል ክብረ ወሰኑን ተረክቧል። የዓለም ክብረ ወሰኑን የተነጠቀ ቢሆንም ዊልሰን ግን መሮጡንና ማራቶን ማሸነፉን አላቋረጥም ነበር። በለንደንና በኒውዮርክ የተጎናጸፋቸው ድሎች የዓለም ምርጥ የማራቶን ሯጭ የሚል ማዕረግ በ2014 እንዲሰጠው አስችሏል። ከእግዚአብሔር የተሰጠኝ ብዙ ስጦታዎች አሉ። እግዚአብሔር የሰጠንን ችሎታዎችና ስጦታዎች የበለጠ እንድንጠቀምበትና እንድናበዛው ይፈልጋል። እኔ ትክክለኛ መንገድ ሆኖ ያገኘሁትን ነገር መልሶ ለህብረተሰቡ መስጠት ያስፈልጋል።
ይህን ሆቴልን ኬሩ ሪዞርትን ገንብቻለሁ። በዚህ ድርጅት ውስጥ ከ5 በላይ ተቀጣሪዎች አሉ። በሩጫ አሸናፊ የነበረው ዊልሰን በኬንያ ዊተን ከተማ አዲስ ቤተክርስቲያን እንዲገነባ የራሱን አስተዋጽኦ አድርጓል። ከዚህ በተጨማሪም ራሱ ዳይሬክተር ሆኖ በሚያገለግልበት አዲስ ትምህርት ቤት ውስጥ የገንዘብ ወጪውን የሚሸፍነው እርሱ ራሱ ነው። ድል በሚቀናኝ ወቅት በአይቲን ኬንያ ትልቅ ዝግጅት አደርጋለሁ። የምስጋናውን ጊዜ በቤተክርስቲያን ውስጥ እናከብራለን። በአካባቢው የሚገኙ የማህበረሰቡ አባላት ይሰበሰባሉ፣ ምግብም እንመገባለን፣ ብዙዎች ይመጣሉ። በዚህ ዝግጅት ላይ የሚገኝ እንደ ኪብሳን የሆነ ፍላጎት ያለው አንድ ወጣት ለምምድ ቢያደርግ ቢሮጥና ገንዘብ ቢያገኝ ሰዎችን እንደዚህ ለማገዝ ጉጉት ሊያድርበት ይችላል። መጽሐፍ ቅዱስ ለሌሎች ሰዎች መልካም አድርጉ ይህንን ትእዛዝ መፈጸም ይኖርብናል። እርስ በርሳችሁ ተዋደዱ የሚል ከሆነ ይህን ተግባራዊ ማድረግ ይኖርብናል። እስከ ዛሬ ድረስ ላደርግ የምሞክረው ይህንኑ ነው።